የኢትዮጵያ ብሮድካስቲንግ ኮርፖሬሽን ራሱን በቴክኖሎጂ በአሰራር ማሻሻያዎች አደርጅቶ በአዲሱ የሚዲያ ኮምፕሌክስ ስራውን ከጀመረ ሰነባበተ በተቋሙ ተግባራዊ የተደረጉ ለውጦችን ማስቀጠል ላይ ትኩረት ያደረገ ሪፎርምን የማጽናት ምዕራፍ ደግሞ የሰው ኃይሉን ማብቃት ላይ ትኩረት አድርጎ ተጀምሯል ለዚህ ምዕራፍ ያገዛል የተባለ ስልጠናም በአፍሪካ አመራር ልህቀት ማዕከል በተለያዩ ዙሮዎች ለሰራተኞች ተሰጥቷል ስልጠናው አዲስ የስራ መንፈስ የሚፈጥር የሰራተኞችን ተነሳ ። እና የእርስ በርስ ቅርርብ የሚጨምር መሆኑም ተነግሮለታል ሰራተኞች እርስ በርስ እንዲተዋወቁ ቲም ስፕሪትን ለመገንባት ስራ የሚሰራው በተናጠል ስላልሆነ ሚዲያ ላይ ቲም ስፕሪትን ለመገንባት ያንን ለማምጣት ጭምር ነው ስልጠናው የሚያገዘን ከስልጠና ኮንተንት በተጨማሪ ይህንንም ታሳቢ በማድረግ በጋራ መንቀሳቀስ በጋራ ስፖርት መስራት መውጣት መግባት እና ዲስከስ ማድረግ ያም ራሱ አንድ የስልጠና ግብ ነበር ማለት ነው ሁሉም የየራሱን ድርሻ ደከሜን ሰለቼን ሳይል ከአዲሱ የኒው ሚዲያ ለውጥ ጋር አብሮ እንዲራምር ሊያስችል የሚችል የእውቀት ስንቅ እያገኝ ያለበት ሁኔታ ነው ያለው ደስ ይላል ለውጥ ያለው ቪዥን የሆነ የሚታይ ነገር አለው በሰለጠኑት አግባብ ልክ ከሄዱ በጣም ተስፋም አለው በአዲስ አስተሳሰብ በአዲስ ተነሳሽነት ለመስራት ክሬቲቭ ለመሆንና የተሻሉ ነገሮችን ለመስራት መነሳሳት ነው የሚጠበቅበት ሰራተኛ ኤቢሲ ያደረገው ሪፎርም ለአድማጭ ተመልካቾቹ እንዲጋባ ተአማኒነቱና ተመራጭነቱ ከፍ እንዲል ለማድረግ ደግሞ የማህበረሰብ ጥያቄዎችና ለህዝብ ቅርብ የሆኑ ጉዳዮች ላይ ትኩረት አድርጎ መስራት ያስፈልጋል ተብሏል ብዙ ችግሮች ያሉ ሀገራችን ላይ በየቢሮ የሚደረጉ አሻጥሮች አሉ እነዛን ነዛን እያሳየ የህዝቡን ብሶት የህዝቡን ቅሬታ ችግሮች በየቦታው አሉ ያንን እየነቀሰ እያወጣ ለህዝቡ ማሰራጨትና ማሰማት ይጠበቅበታል የተቋቋመበትንም አላማውን ግቡንም ደግሞ ለማሳካት ከሀገር ውስጥ መጀመር ስላለበት የበለጠ ድምፅ ሆኖ በማንኛውም ጉዳይ ላይ የሚፈጠሩ የህዝብ ጥያቄዎችን አሁን ጀምረ ናቸዋል በተለያዩ ፎርማቶች በዜናም በፕሮግራምም ጠንከር ባሉ የኢንቨስቲጌሽን ስራዎችም እየተሰሩ ናቸው ያሉትና እሱን የበለጠ አጠናክሮ የህዝብ ልብ ውስጥ መግባት ስለሚያስፈልግ ህዝቡም ደግሞ የሚያምነው ሚዲያ መሆን አለበት ኢቢሲ ብሔራዊ ሚዲያ በመሆኑ በህዝብ መካከል የበለጠ መቀራረብን የሚፈጥሩ ጉዳዮችን የመስራት ኃላፊነት እንዳለበት ዋና ስራ አስፈጻሚው ፍስሀ ይታገሱ ተናግረዋል ምንሰራበት አላማ የሚዲያ ዓላማ ይታወቃል ሀገር መገንባት ነው ትውልድን ማነጽ መቅረጽ ነው ለኢትዮጵያውያን ወንድማማችነት ብሔራዊ መግባባት መስራት ነው ለእድገት ብልጽግና እንዲመጣ መስራት ነው ይሄ ነው ዓላማችን ሶ እያንዳንዱ የምንሰራው ዜና ብሔራዊ መግባባትን ያመጣል ል ብሔሮችን ከብሔሮች ያቀራርባል ወይስ ያጋጫል ሃይማኖትን ከሃይማኖት ያጋጫል ወይስ ያቀራርባል እድገትን ልማትን ያመጣል ወይስ እድገትን ልማትን ያጠፋል ብለን መመዘን አለብን የሆነ ሴንሴሽና አድርገን ከአዋራው ጋር ከነፋሱ ጋር አብረን የምንጓዝ ከሆነ ሪ ፐርፖስ ኦፍ ሚዲያ ይጠፋል በጣም ከሌሎች ሚዲያ በተለየ ሀላፊነት አለ አንደኛ የናሽናል ሚዲያ ነን ወይ አንድ ክልል ወይ አንድ ብሔር ወይ አንድ ሃይማኖት ሚዲያ አደለን ናሽናል ሚዲያ ነው የሀገራዊ ሚዲያ ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የጀመረው ሪፎርም ውጤታማ እንዲሆንና ቀጣይነት እንዲኖረው ለማድረግ ደግሞ የህዝብ ድምፅ ለመሆን እንደሚሰራ ዋና ስራ አስፈጻሚው አስገንዝበዋል